ሙዚቃ ህይወቴ ብለን እንጀምራለን። ሙዚቃውን እንዳን ይገባ። ኦኬ ሙዚቃ ህይወቴ ቬሪ አፍሮ አይሬ ያ ህይወቴ ብሎ የተጫወተውና ህይወቱን ሙሉ ሙዚቃ ያደረገው ቴዲ ወደዚች ምድር ከመጣ በትላንትና ሁለት ያው ልደቱን አክብሯል። ቴዲ በድጋሚ በአይሬና በመላው የፕሮግራማችን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ስም ሃፒ በርዝዴ ብለን ሃፒ በርዝዴ ሃፒ በርዝዴ እዚህ ስቱዲዮ የተዘጋጀውን ኬክ ይቆርስልናል። እንኳን ለዚህ በቃ እድሜና ጤና ይስጥልን ብለናል። በድጋሚ መልካም ልደት ሃፒ በርዝዴ። ዘፈኑ ኬኩ ሲቆረጥ ይሻላል። አሁን ያው ኬኩን ይቆርሳል አሁን። ስለዚህ ሃፒ በርዝዴ እንጋ ሃፒ በርዝዴ። ኦኬ ኦኬ ቴዲ ሃፒ በርዝዴ። ሄር ዊ ጎ። ታንክ ዩ። ወደ ዛሬው ጥያቄያችን ከመግባታችን በፊት ያንተን ስራዎች ቀንጨብ ቀንጨብ አድርገን እናስማ። ያው እንግዲህ አሁን ዳኒ ያሰማናል በዜማና በግጥም ቴዲ የተሳተፈባቸው ስራዎች አሁን እንደዚህ ይደመጣል። አሁን የራሴ በጣም ገርሞኛል። በጣም በርካታ ስራዎች ነው የሰራው። እስቲ እንግዲህ ያው እንግዲህ ከሰራቸው የተወሰኑትን ነው የምናሰማው ከጊዜ ማቆያ። እሺ ሰው ይመኛል መቼም በእድሜ እስካለ አላስቀይማት ክፉ ሳይወጣኝ ስንዴ ካረግሽ የእምነቴን ኪዳን ቃል ቀለበት አድርጌ ከምወዳት ልጅ እንደ ልቤ ያሉን ድርሶ ዋው እንግዲህ የስራዎቹ በጣም በርካታ ናቸው። አንደር ሆኖ እየተደመጡ እናውራለን። ቴዲ እንግዲህ የመጀመሪያ ጥያቄያችን ያው በልጅነት ኢትዮጵያ ውስጥ እንደተለመደው የምታስታውስ ከሆነ በርካታ ልጆች በልጅነት ምኞት ምንድነው ሲባል ፓይለት የሚላለ ዶክተር እንላለን። በኋላ ደግሞ ወይ አይጣጣም ይሆናል እንግዲህ መክሊቱ የሰው ልጅ። አንተ የልጅነት ምኞት ምን ነበር? በአባቴ ፊት ዶክተር ነው ምለው። ከዛ ውጭ ግን ያው ሙዚቀኛ መሆንና ሌላም ተጠራቢ ሀሳብ ነበረኝ ይመስለኛል። አሁን በሙዚቃው መጀመሪያውን ያገኘሁት። እንግዲህ ወደ አንተ ስንመጣ እኛ ሀገር በአብዛኛው ዜማ ላይ ውበትሽ፣ ጸጉርሽ፣ ዳልሽ፣ ሄደሽብኝ ምናምን የሚባል ነገር ተለምዷል። አሁንም አለ እንዲህ ዝም ብሎ ጀግኖችን እያወደሱ መስፈን በአብዛኛው አልተለመደም ነበር ከባህላዊ እንትን ውጪ እና በእኛ ዘመን የነበሩትንም ከእኛ ዘመን የነበሩትም ከቀዳማዊ ኃይለ ሥላሴ ጀምሮ ከሚኒሊክ ብዙዎችን አንስተሃል። ለዛ እንግዲህ ሁላችንም ታንኪዩ ነው የምለው። ግን የእኛን የዘመናችንን ጀግና ኃይሌ ገብረ ሥላሴ ነው። ኃይሌ ኃይሌ ብለህ ስትዘፍን መጀመሪያ ኃይሌን አስፈቅደው ነበር ወይም አስደምጠው ነበር? ካላስደምጥከውስ ምንድን ነበር? እኔ አላስፈቀድኩትም ነበረ እና ኮፊያው ስንጫወተው ነበረ ገና አልበሙ ሳይወጣ በፊት ጥሩ ነገር ነበርና ያኔ ሰማ እንደነበረ በመሃላችን የነበረ ሰው ይነግረኛል። በኋላ እንግዲህ ከወጣ ወዲህ እቤቱ ግብዣ አድርጎ ሽልማት አድርጎ አመስግኖኛል። ሽልማቱ ምንድን ነው? ስሙ ያለበት የአንገት ሀብል ወርቅ ነበር። በጣም ደስ የሚል እንግዲህ ዳኒ ሙዚቃው እሱ ጋር ይኖራል። አንድ ጥያቄ መጀመሪያ፣ የስዕል አድናቂ ነህ እንዴ አንተ? አዎ ስዕል ወዳለሁ። ምክንያቱም ይሄን ለምጠይቅ የቻልኩት አዛኝና ሩሩ ሁለት መልኳን ይዛ ከቀለማት መሀል ወጣች ሞናሊዛ ይላል። እንግዲህ በሞናሊዛ ላይ ሰዎች በዳቪንቺ ትልቅ ስራ ላይ ፍልስፍና አላቸው። ግማሹ እንደ ስሜትህ ትሆናለች የተለያየ ነገር ይላል። ስለዚህ ይህን ያስቀመጥከውና ለዛ ነው የስዕል አድናቂ ነው ይታስ? ስዕል ወዳለው፣ ተፈጥሮ በጣም ወዳለው፣ ተፈጥሮን ማየት ወዳለው። ያው ያንን ነው የሚቀዳው ሰዓሊም ሆነ የኪነ ጥበብ ሰው። ሰውየው ራሱ ዋናው ፈጣሪያችን ማለት ነው እግዚአብሔር ራሱ በኪነ ጥበቡ ይባላል። ይሄን ዓለም እንዲህ አድርጎት ይባላል እና የኪነ ጥበብ ሰው ሁሉ ጊዜ ከዛ ውስጥ ነው ያንን የሚያወጣው። እና ስዕል ወዳለሁኝ። የሞናሊዛም ስዕል ከስዕልነት ያለፈ በጣም ሰፊ ትርጉም ያለው እና የዚህን ዓለም ቅርጽ የቀየረ አቅም ያለው ነገር ነው። እንደዛ ነው ማለት ነው።
በጣም ቆንጆ። ሌላ አንደኛ ጥያቄ፣ ጥጡ ተለቅሞ ካፋር ውባርጎ ፈትሎት ምን ያር እንዝር ታሽሮት በጊዜ ጥለቱ አማረ በዶርዜ ሹዋ ተውቦ ተሰፍቶ ጉራጌ ሸጠው መርካቶ ይላል። እንግዲህ እስከ ማሰሪያው ድረስ ከመነሻው ጀምሮ ነው የሄድከው። እነዚህን ቦታዎች የማየት አጋጣሚ ነበረ ወይስ ያው ሰዓት ትሄድ እንዲሁ ታውቀዋለህ? በዛ ላይ ደግሞ የመርካቶ ልጅ ላይ በተለያየ ብሔር፣ በተለያየ ቋንቋ፣ በተለያየ ቀለም የሚፈጠረው ራሱ ትልቅ ጥበብ ነው። ለእያንዳንዱ ደግሞ የራሱ አንዱ የሌለው ለአንዱ ይሰጣል እና እንዲፈላለጉ ያደርጋቸዋል። አንድ ሊቅ የተናገሩት አለ በፊት አውቀው፣ ሰውና ሰው ቆላና ደጋ ነው፣ ገበያ ደግሞ ንጉስ ነው ሁሉንም ያገናኛል ይላል። እና እዚህ ጋር እነዚህ ሀሳቦች ነው የተገናኙት ይመስለኝ። እንግዲህ ሙዚቃም እየጋበዝን እየተጫወትን ነው የምንቀጥለው። የዛሬ ፕሮግራማችን ኮትሮ ለየት ባለ ሁኔታ ያው አንተም ዘና ብለኛም የምንጫወትበት ነው። ያው ትላንት ልደትን አክብረሃል። የኔ ጥያቄ ከዚህ ጋር ወጣቱ ቴዲ ወንደላጤው ቴዲ ቀርቷል። ትዳር መጣ የሚመጣች የሚናገባ ከዛ በኋላ ደግሞ ልጆች ተከተሉ እንደሚኪ ሁሉም ይቀየራል። እናማ አባወራ ሆንክ ማለት ነው። ያ አባወራው ቴዲ ምን ይመስላል? ያው እንግዲህ ለልደቱ ኬክ ይቆርሳል፣ ለአመቷል ደግሞ ትልቅ ዳቦ ይቆርሳል። እንደዛ ነው። ለፈልን ያለ ጥያቄ ስለሆነ በደንብ ለመግለጽ አልተመቼ ማለት። እሺ፣ ለመግለጽ እንዲመች ላይፍ ሲቀየር ይሄ አባወራነት ህይወቱን ለምሳሌ አንዳንድ አርቲስት እንግዳ ይሆንበታል ከላይፍ ጋር። አንተ ግን ቤተን ማኔጅ ስታደርግ ሌላውን ፓርት ስለፈለግ ነው። በተለይ የኛ ሙያ ውስጥ አለገደብ በፈለግከው ሰዓት አምሽተ በመስራት በዚህ መንገድ ነበር የምትኖረው። ካገባህ በኋላ ደግሞ ለቤተሰቡ ፕሮግራም መመቸት አለብህ። ያ ትንሽ እስኪስተካከል ቻሌንጅ አድርገ ነበረ። ያው በሂደት እየመጣ ሄደ እና ትልቅ ደስ የሚል ምዕራፍ ነው የጋብቻ ምዕራፍ። ደስ እያለኝ ያው እንግዲህ ሙዚቃ ነው እየሰራዋለሁ። እሺ፣ አንተ የምትመርጠው ሙዚቃ እስኪዘጋጅ ድረስ አንድ ጥያቄ ልጠይቅ። እንግዲህ አባወራነቱን የወንደላጤነቱን አነሳስተነዋል። ስራ ላይ ያለ ባህሪ ለምሳሌ ስቱዲዮ ውስጥ ይሄን አታድርጉ ይሄን አድርጉ የምትል ልምምድ ላይ እንዲህ ብለህ የምትነጫነጭ ይሄ ካልሆነ እንዲህ አሻፈረኝ የምትል ወይስ ተስማምተህ በነፃነት የምትሰራ ይህንን የስራ ባህሪ? ትልቁ ነጥብ ሙዚቃው በሚፈልገው መጠን መጥቷል ወይ ነው። እዛ ጋር ለመድረስ በስምምነትም አንዳንዴ ደግሞ ባለመግባባትም በግራም በቀኝም ሄደህ ያ ነገር መሳካት አለበት። በባህሪው ደግሞ ትንሽ ሊያነጫነጭ ይችላል። የምትያዛት ሴት አፈር አማረኝ ምናምን እኮ አለ አይደል? እንደዚህ ነገር ይባላል። አቅም እና ከዛ ጸባይ ጋር አለ ይመስለኛል። ወይ ደግሞ አሁንን ቦማሊንም እኮ ስታይ አንዳንድ ስቲክ ወርወሮ ሁሉ ይማታ ነበር አሉ። እኔ እዛ ባልደርስ ትልቁ ነገር ምንም ነገር ፐርሰናል መሆን የለበትም። ተጨቃጭቀም ግድግዳ መፍረስ አለበት። ተቃቅፈህ እንደገና መቀጠል፣ ዋናው ስራው መሳካት አለበት። ፍቅር ነው ደግሞ ስራውን የሚያሳምረው። ፍቅር ደግሞ በድንበር አይሰቃይም። በቃ በነጻነት እንደ ልብ መጨቃጨቅ አለበት። በቀደም ቢል ጳውሎስ ራሱ መጥቶ ስለ አንተ ሲመሰክር ነበረ። እዚህ እንደዚህ እየጠየቅ ነው እና አብሮን ነው የሚሰራው። እኔ ብቻ አሬንጀር ልባል እንጂ አብሮን ይሰራል ብሏል። እና ጥሩ ኮሜንት ነው የሰጠልህ። እንግዲህ ከአንተ ስሜት የማንን ሙዚቃ እንጋብዝ? እንግዲህ ከመራረጥካቸው ከአማርኛ ይሁን እንጀምራ። ጥላሁን ገሰሰ እንጀምር። የጠላሽ ይጠላ። እሺ፣ የጠላሽ ይጠላን ጋብዟል። ክቡራትና ክቡራን መልካም ቆይታ። ክቡራትና ክቡራን ተመልሰን መተናል። እንግዲህ ከእኛ ጋር ቆይታ እንድታደርጉ በድጋሚ እንጋብዛለን። ቴዲ ቆይታ ሰላም ነው? በጣም ቆንጆ ነው። መጀመሪያ ግጥምና ዜማ የሰጠው ለማን ነው? መጀመሪያ የሰጠሁት በካሴት ደረጃ ለዳዊት መለስና ለዳዊት ጽጌ ነው። እኔ በጣም የገረመኝ እንደ ልቤ አልሆን ቅርጽ አሁን ቅድም የሰማ ነው። በጣም የሚገርም ዜማ ነው። ዜማው ያንተ ነው አይደለ? እኔ ቢሆን ለራሴ ነበር ምዘፍ ነው። እንዴት ነው አሁን ብዙ ሙዚቃዎች ሰምተናል። እኔ ራሴ አላቃቸው ነበረ። ያንተ መሆናቸውን ማወቄ በጣም ደስ ብሎኛል እና የሚያማምሩ ናቸው። እና እንዴት ነው አለመሰሰት አለው? እንዴት ነው
ሲሳካ ነው ደስ የሚል እንዳልኩ ስትፈጥረውና ሰውየውን ብሉት ቆንጆ ዘፈን ሲሆን ደስ ይላል። ከዛ ውጪ ብዙ ጊዜ ዜማ ሲሰራ እንጂ የሰራን ይያለ የሚመጣው ነገር የፈለገ በጣም አሪፍም ቢሆን በታማኝነት ነው መሰራው ዛሬ። ምክንያቱም ለነሱ የሰራው ከሆነ ዘፈኑ ቢያምረኝ እንኳን መወሰድ አልደፍርም። እና ይሄ ዘፈን እንደውም ከሽዋን ዳኝ አልበም መጀመሪያ አልበሙ ተመርጦ የቀረ ዘፈን ነበር። ዋው ለሰው ሰርተ አንተ የዘፈንካቸው ዘፈኖች አሉ? ከአቡጊዳ በፊት የሰራሁት አልበም ላይ ያለው በጠቅላላ ዘፈን ለተለያዩ ዘፋኞች የሰራሁት ሙሉ አልበም አልበም የተለያዩ ድምጻውያን ድምጽ አለበት። አዎ ለምሳሌ ለማን ነበር የሰራው? ለዳዊት መለሰ ጽጌረዳ የሚለው ዘፈን ለሱ የተሰራ ነበር። የወንዜ ትዝታ ለኤፍሬም ታምሩ ነበር ከነ ድምጹ። ወንዜ ትዝታ አይነት የሷ ዘፈን። ዋዘንድሮ የሚለው ለነው አይደበበ ለምሳሌ ከነ ጸባዩ ጸባያቸውን የሚመስል ነገር ነው። ያው በልክ ነው መጥሰራው ያሰብካቸው ነው ዘማ መስራው። ለምሳሌ ለዋይ ዘፈኖች ላይ አይነት ያሉ ጸባዮች አሉት። ዋዘንድሮ ለልቤ ሰው የለኝ እሷ ዘፈን እና ወስወስ ያረካል ፍቅሽ ሰፍሰፍ እንደዚህ ነገሮች ናቸው። ሌላ ለተፈራ ነጋሽ ጉድ ሰራሽኝ የሚለው ደህና ሆይ ልበልሽ እንደሚለው ጉድ ሰራሽኝ አንዳስቀመጠራል። ለፀሐይ ዮሐንስ ደግሞ ጡር ሰርተሽ በፍቅር የሚለው ማለት ነው። እሱ እንደዚሁ ከራሱ ዘፈን ጋር የሚለው ተበድዬ ስማሪኛ አልልም እንደሚለው እንደሱ ለሱ አይነት እንደዚያ ነበር። እና ዳዊት መለሰ ነው እንደዚህ ዘፈኖች ለምን ራስህ አትሰራቸውም አለኝ። አባቴ ስለምፈራ ያኔ ካሴት ለማውጣት ፈራ ነበር። ከዛ 10,000 ብር ደግሞ ከፍልሃለሁ አለኝ። እኔ ገንዘብ የትል ቀብርና ላስቀምጣው ነው ፈርቼ ሚካኤል ቤተክርስቲያን እጄ እንደው በቃ የወጣ ጊዜ አባቴ እንዳይገለኝ ብዬ ቢያንስ አንድ አመት አለኝ በሚል ደፍሬ ገባውና ከዛ በኋላ እንግዲህ ዘፈኖች ተሰሩ። የተለያየ ጸባይ ያለው እዛ ላይ እኔም ራሴ ነው የወጣሁት። በአቡጊዳ ነው በፍጹም ነጻነት ራሴ የሆንኩትና ለሁሉም ነገር ግን በዛ መንገድ ደፍሮ መግባቱ ደግሞ ጥሩ ልምድና በር መክፈቻ ሆኖኛል። ዋው እኔ ምለው ዜማ ስትፈጥር ግን ስሙ ትጫወታለህ በኢንስትሩመንት ነው ወይስ እንዴ ነው? ኦስት ነው ኪቦርድ ነው ማውጣው ብዙ ጊዜ ነው። እንዳንዴ ደግሞ መንገድ ላይም ሆነ በራሱ ጊዜ ተኝተህም ይመጣል። ብዙ ጊዜ በኪቦርድ ነው መሰራው። ይልማ ምን አለን ግጥም ደራሲ ይልማ ያሰም ያጣው ነውና ግጥም ስጽፍ እንዴት ነው እንለው ከዜማ ነው የምንነሳው አለ። እንግዲህ ያው ቴክኒካል ነገር መሆኑ ነው። ያንተስ እንዴት ነው የሚሆነው ግጥሙ ላይ? ዜማ ብዙ ጊዜ ዜማ ነው የሚቀድመው። አንዳንድ ጊዜ ግጥም ሊመጣ ይችላል። ግጥም ሲመጣ የራሱ ቅርጽ ይዞ ስለሚመጣ በገደብ ውስጥ ነው ዜማ የምትፈጥረው። ግጥም ሳይጻፍ ግን ዜማ ስትል በፈለከው ቅርጽ ይሄዳል። ከዛው ድምጽ ጋር የሚመጣ ደግሞ ቃላት አብሮ ይመጣል። ያን ዘር ይዘህ ነው የምታሰፋው ማለት ነው። እና ብዙም ጊዜ ወረቀት ላይ አልጽፍም እኔ በቃሌ ነው የምጽፈው። ነው ግጥሞቹ ራሴ አልጽፍም። አንድ እኔ መጠየቅ የምፈልገው በማረሚያ ቤት ቆይታ ጊዜ ማረሚያ ቤት ሰራቸው ዜማዎች አሉ። እሺ ህልማይቼ ዘን ህልማይቼ ግጥሙ ነው ህልማይቼ ማታ ግጥሙ ዘን የተጻፈው ዜማስ? ዜማ እዛ ሲመጣልህ መቅጃ የለም። መቅጃ ስል ነው ተነስቼ ያው መታጠቢያ ቤት ገባና ለረጅም ጊዜ ደጋግመዋል። በጣም ከወደድኩት እንደዛ ነው እንጂ ብዙ ጊዜ እዛ የወል ግጥሞች በቃ ከዘፈን ግጥሞች የሆኑ ነገሮች ላይ በመስራት ነው የቆየሁት። ቴዲ ካንተ ስሜት አንድ ሙዚቃ ሰምተን መለስ ደስ ይለኛል በጣም። የማን እንስማ? አስቴር አወቀ ሁልጊዜ ደስታ ነው የሚለው ዘፈን። አስቴር አወቀ ሁልጊዜ ደስታ ነው። በጣም ወደው ዘፈን ነው። እንግዲህ ዛሬ ቴዲ አፍሮ ከሙዚቃ ከመስፈን በላይ ያው እንደኛ ሙዚቃውን እየመረጠ ለእናንተ ያደርሳል። ዘና ለማለት ያክል አንዳንድ ጥያቄዎችን ጠይቀዋለሁ። ቴዲ ልዩ ችሎታም አለው እኮ ዜማ ሲሰጥ ቅድም እንዳልከው የተለያዩ ድምጻያኖች ስሜቱን አመጡት ነው። ለምሳሌ ሰርግ ሲሰራ ሙሽራዬ ይባላል። አሁን ዝም ብሎ ሙሽራዬ ሲቆረስ ሙሽራዬ ምናምን ይታክታል እና በመሀል አንዳንድ ነገር ይጣል። አድካሚ ነው ሙሽራዬ። በጣም ረጅም ነው። ሲገቡ ትዘፍናለህ፣ ኬክ ሲቆረሳለህ፣ ምግብ ሲነሳለህ
በማለኛው ሁኔታ ደግሞ ሰዎችን ማስደሰታል በመሽሮቹ እና በመሃል ላይ ደግሞ ዞር ዳርግ ያዳድ ዜማ ዘዋመጥና ተጨማሪ ነገር እንትንል ነበር። ለምሳሌ ቶልከ እግዚአብሔር ምራብረል እንደውረ አብርሃም ባርከ የሙሽሪት እንዘር ምራ ሚል አይነት ይሄ እንደውም በመጀመሪያው ስለኝ ኦሪጅናል የራሴም አይደለም በድሮ በልጅነቴ ማቀውት ነውና እንደድንገት የመጣ ነው። እንደ ንብረት መቆጠር የለበትም ከዛ ወዲህ ሌሎች ቀርተው አውጥተው ታሪ መስለኛል በኦሪጅናል እንትን ደረጃ እና ያው እንግዲህ በኋላ ደግሞ ሰርግ መቼም ማለቁ አይቀርም ያልቃል እንደዛ ነው። እና ሰርግ ሙሽራዬ የተለያዩ ዘፋኞች እንግዲህ አዲስ አበባ ላይ አለ ለምሳሌ ጸጋዬ የሚታወቃል ጸጋዬ በጣም ጎበዝ ነው። እስቲ ለምሳሌ ሙሽራዬን ማህሙድ ሲል የተለያየ አዘፋፈን ነው ሁሉም ጸባይ ያለው እንግዲህ ሁሉም ዘፋኝ የማህሙድ ብዙን ጊዜ ሞገሱም የድምፁም ውበት ያለው የቶኑ አይነት ላይ ነው። በጣም ዲቴል አይደለም የሚያደርገው የራሱ ትልቅ ራሱን የቻለ አቀብ ነው። ሙሽራ አይነት ነው የሚያደርገው። ኤፍሬም ቢሆን ደግሞ በጣም አድርጎ በደንብ ተርትሮ ደግሞ በራሱ መንገድ ለምሳሌ ሙሽራ አድርጎ አረጋ ነው አትሰውዬ ዛሬ አረጋኝም በራሱ መንገድ በጣም አዚያሚዎች ናቸው እነሱ ደግሞ እንደምታውቀው ሙሽራይ እንደዚህ ነገር አረጋኝ ነው ሁሉም በየራሱ አረ በደንብ አላውቅም አሁን በቃ። እሺ በጣም ቆንጆ እንግዲህ ቆይታችን እንደማሪ ጣፍጣችሁ ዳድማጮቻችን በርካታ እንግዲህ በፌስቡክ እና በ801 በስልክም ይደርሱን ጥሪዎች አሉ። ሁሉን ቆንጆ ቅድም ያስቴርን ዘፈን ስትመርጥ ሁሉ ግዜ ደስታን ቅንብሩ ይማኑ እኔ እሱ በጣም ለይት በጣም እኔ በጣም በትልቅ ደረጃ ከማድንቃቸው ሙዚቀኞች አንዱ ነው። ደረጀ መኮንን ይባላል። ደረጀ መኮንን በሙዚቃ አካባቢ ሰዎች ሊያውቁት ይችላሉ። ብዙን ጊዜ ውጭ ሀገር ስለሆነ ስለነበረ ግን የቴዲ መኮንን ወንድም ነው። ቴዲ ማክ እሱም እንደምታውቀው ኃይለኛ ሙዚቀኛ ነው። ደረጀ አሁን በህይወት የለም። በነገራችን ላይ ያስተራወቀ እነዛ የፍቅር ዘፈኖች እነ ሙናዬ እነ ሽሩሩ የኔ ወለላ ሌሎችም አብዛኛውን ያስተር ዘፈኖች ደረጀ እንዲሁም ቴዲ ማክ ነው የሰሩትና ደረጀ እኔ ለመናገር ከምችለው በላይ በጣም ማረንቀው ደረጀን። በነገራችን ላይ የጥላሽ ይጥላንም እሱ ነው አሬንጅ ያደረገው። የቅድም ይስማ ነው። አዎ በጣም ይገርም ነው። ጥላሁን ገሰሰ ነው የነገረኝ አንድ ጊዜ ይሄ ዘፈን በጣም ነው እኔ በጣም ወደውና ማን ነው ይሄን ሙዚቃ አሬንጅ ያደረገው አልኩትና በጣም ትንሽ ልጅ ነበር ደረጀ ያለኝ ያኔ 17 18 አመቱ ነው። ከትልልቅ ሙዚቀኞች ጋር ነበር እንጫወተው እና አሬንጅ የሚያደርጉት ሌሎች ሙዚቀኞች ነበሩ። ጥላሁን ውጪ ቆማል እስከሚጨራርሱ ድረስ በኋላ እነሱ የራሳቸውን ስራ ጨርሰው በሉን ጀምር ሲባል ቆይ ያቺ ልጅ የምትነካካውን ድምጽ መጀመሪያ ልስማ አልኩኝ አለ። እንግዲህ ጥላሁንም ቀላል አይደለም ይሄን መለየት መቻል ትልቅ አቅም ነው። በኋላ እንግዲህ እንደምታየው ፖፖፖፖ በጣም ጥልቅ ነው። በጣም ጥልቅ ጥላሁንም እንዴት አድርጎ ደንቡ እንዴት እንትናለው እና ደረጀ ግራሚ አዋርድም የወሰደ ነው ከዚህ ኪማሊ ጋር። የልጅነት ህልሙ ከቦማሊ ጋር መጫወት ነበረ። እንዳጋጣሚ በህይወት አላገኘውም። ዳሉል ባንድን መስርተው ዋይልደርን ታውቃለች ጋር ትልቁ የነሱ የስፒሪታቸው ዛፍ ይሄ ሰውዬ ነው እና የናሊ ቢራ ዘፈኖች እና አማሌሊም ይሄ ሰውዬ ነው ያቀናበረው። ኤፍሬም በጣም ትልቅ የሆነለት የመጀመሪያ የታወቀበት አልበም ጀማይ ነው። ራሱ ነው ሁሉን ነገር ትም ብሎ የሰራው። ተነግሮ አያልቅም። እንግዲህ ከዚጊ ጋር የወሰደው ግራሚ አዋርድ የወሰደበት ደግሞ ዚጊ የታወቀበት ኮንሽስ ፓርቲ እና ዋን ብራይት ዴይ
Black My Story በጣም ሊገርም ነው እና ይሄ ሰውዬ እኔ በእውነት በህይወት አለመኖሩ አዝናለሁ። አንድ ዝግጅት ላይ ለሱ እንዲሆን አስቤ ነበር። እንዳጋጣሚ ቀደመኝና አንድ 3 ወር 4 ወር ከኔ ጋር ብዙ ጊዜ እንገናኝ ነበር። ያው አብራችሁን ማልሰራችሁ ማላዘጋጃችሁ ሞክረን ነበር አብረን ያን ሳይጨርስ ነው በህይወት ሳይኖር የቀረው። በጣም አንድ ቀን ግን ፕሮግራም ሰርታችሁ የሱ ስራ እንዲህ ተነግሮ የሚያልቅ አይደለም። በጣም ትልቅ ሙዚቀኛ ነው። በጣም ብዙ አውርተናል። አሁን ወደፊትም ብዙ መቼም ተወርቶ ያልቅም እንጂ ዘለቀ ገሰንም እዚህ አመተን ስለ ዳሎል ባንድ ብዙ አውርተናል። ያው ድርጅ መኮንን እንግዲህ ግራሚ 2 እንዳልከ 2 ከዚህ ግማርሊጋ ውስጥዋል ጊዜ ባንዶሮ ደሞ 96 ላይ ነው መሰል ጊዜ ባንድ እና ራፋኤል ጋር ሆኖ ቤስት አልበም በሚል አግኝቷል። እንግዲህ እሱ እጅ የሚያርፍበት ነገር ሙዚቃ መንፈስ ነው። በነገራችን ላይ የተለየ ነውና በዛ ጊዜ የነበሩ ወጣቶች እንደዛ በፍቅር ተቃጠሉባቸው የአስቴር ዘፈኖች ሚገርሙ ስራዎች ተቀላላ ማለት ይችላል። ይሄ ሰውዬ ነውና በደንብ በስራው ደሞ ቢታወቅ ከግራሚ አዋርዱ በላይ ሰው የሰራው ሲታወቅ በጣም ደስ ይላል። እንግዲህ ያው በርካታ የተነሱ ነገሮች አሉ። ዝምዬ ወደ ስፖርት ልግባን። መርቆ ሸኝቶ ነገር አሲዞ ሰንደቅ ዓላማ መርዶኖ ለወገናችን ማሸነፍ ካቃተንማ ይልና በዛ ኢቨንት በዛ በተካሄደ ኦሎምፒክ ላይ አንድ የታየ ድራማ ነው። ምክንያቱም ኃይሌ ገብረስላሴ የኛ ጀግና ነው በምን ይሰቃይ ነበረ። ከዛ ደግሞ ሌላም ጀግና አግኝተን ነበር ቀነኒሳን። ያንን የስፖርት መተካካት በግጥምና በዜማ አድርገህ በአንድ ሌሊት ተሰራ ነው የሚባለው። ፊልሙን እያየን የጻፍከው ወይስ መጀመሪያ ሰርተው ይህንን ነገር ብታብራራልን ደስ ይለናል። የበርካታ አድማጮች መጀመሪያ ከዛ በፊት በነበረው ኦሎምፒክ ደራርቱ እንዳጋጣሚ ድል ሳይቀናት መጣችና በዝም ብሎ አውቶቢስ ከእንትና ጋር ምንም የተለየ ክብር ሳይሰጣት ቀረች እና ያ ተመሳሳይ ነገር ነበር ቅር ያሰኘ ነበር። እና በሬዲዮም የዛ አይነት ነገር ትንሽ ትዝ ይለኝ ተናድጄ ነበር። እና ሩጫውን እንደውም ሌሊትም አይደለም ያየሁት ቀን ነው እንደገና እንትን ብዬ እንዳልከው ጊዜም አንድ ሰው አሁን እንደ ደረጀ እኮ ነው የሰራው። አንድ ሰው የመጀመሪያ የሰራው ይታወቅለታል። ቀጥሎ ደግሞ ዋጋውም ይታወቃል። ከተቻለ የሚገባውን ክብር መስጠት፣ ቀጥሎ ደግሞ ምልክትነቱ መውሰድ። ይሄ መተካካትና ይሄ ባህል ሲሳሳ ምልክት የሌለው ህዝብ የትም አይደርስም። እና የኃይሌ ማሸነፍና ማንነት የሚቀጥሉት እንዲመጡ አስተዋጽኦ አድርጓል። አባት የሌለው ልጅ የለም። አበበ ቢቂላ መኖሩም እንደዚህ። ይሄ ነው የኛ አንድ ማህበራዊ ቀውስ ነው ብዬ የማስበው። እና በዛ እልህ ነው አንድም የሰራሁት። እንደዛ ነበረ። በአንድ ቀን ጨረስከ ሁሉንም ነገር? አዎ፣ ቅዳሜ ቀን ነበር ይመስለኛል። የዛን ቀን አለቀ ማታ ሆኖ ተሰርቶት ማለት። ሌላ የ30 አመት በኋላ የኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫን ቆይቶ ሲቀላቀል ብዙ ከሄድም በኋላ መጨረሻ ላይ ለቀቀው ዋሊያ ዋሊያ የሚለዋል። እሱም አንድ ለብሔራዊ ቡድናችን መታሰቢያ የሆነ ነገር ሲሆን፣ ቴዲ እንዴት እንደጻፍከው ከዛ ጋር ያሉትን ታሪኮች ትነግረኛለህ። ከዛ በፊት ግን መሬት ሲመታ ብላል። እዛ ላይ መሬት ሲመታ አንደኛው የ30 አመቱን አሮጌ ታሪክ በመቀየራቸው በደስታ ሲጨፈርና አጓራው ሲቦንድ ማለት ነው መሬቱ የሚመጣው። ሁለተኛው በገዛ መሬታችን ድሉ ከእጃችን አምልጦ ተመተናል በመሬታችን ላይ። ስለዚህ መቃጠል መናደድ አለብን፣ አጓራው መጨስ አለብን። ያልተበሳጨ ሰው ያልተቆጨ ሰው አያሸንፍም። በዚህ በጣም ተናድጄ ነው። በነገራችን ላይ ድል ያደረጉ መስሎኝ በቃ የሆነ ሙዚቃ ሞከርኩና እንዴ ይሄ ነገር በደንብ ክሬዲት ያስፈልገዋል በሚል ተነስቼ ለመሄድ ስቱዲዮ ደወልኩና መንገድ ጀምሬ በጣም በጥቂት ደቂቃ ውስጥ ውጤቱ ዞረ። ያን ጊዜ መኪናዬን አዞርኩኝ ማለት ነው። እና አንድ ጥያቄ መታኝ፣ ካላሸንፈው አልሰራም ማለት ነው? ወደ እልህ ገባው ማለት ነው። እና ማሸነፍ አለባቸው። ያቺ ጎልም እኮ ባትሻር ኖሮ ውጤቱ እንዲህም ላይሆን ይችል ነበረ።
ሁለተኛ ናይጄሪያዎች እንደፈሩአቸው በደንብ ማወቅ ነበረባቸው ይያስባሉ። አንዳንድ ጊዜ የናይጄሪያ በጣም ትልቅ ግድግዳ የሆነ የኳስ ታሪክ ያሸነፍከውን የፈራሃውን ሰው እኮ የፈራሃን ሰው እኮ ላታጥ ይችላል። አንድ ምሳሌ ልስጥ እዚህ ጋር ወክ በጣም ገና ጎረምሳ ሆኜ ነው። አንድ ኤርሚያስ ሙልጌታ የሚባል ጓደኛ ነበር። የቲያትር ክበብ ሰርተን ከኔ ቤት አለፍ ስለሚል ሸኝቼው ስመለስ በማታ አንድ የውስጥ የሰፈር ቅያስ መንገድ በዳርና በዳር ነው እና መሀሉ መኪና ማሳለፍ የሚችል መንገድ ነው። በዛ ማዶ አንድ ውሻ በጣም እያደፈጠ ወደዚህ ይመጣል፣ በኔ ወደ እኔ አቅጣጫ በዛኛው ሳይድም ቢሆን እኔ ደግሞ በዚህኛው እየሄድኩ ሳየው ወደ ኋላ ልመለስ ያሳድደኛል። ወደፊት እንዳልሄድ ደፈርኩ፣ ቀበጥኩ ሊሆን ነው። እኔም ቀስ ብዬ ስሄድ እሱም ቀስ ብሎ ሲመጣ እኩል ቦታ ላይ ትዩ ስንደርስ እኔም ነፍስ ይዞኝ ወደፊት እሱም ፈርቶኝ ነው ለካ ወደዛ ተለያየ። ውሻው ፈርቶ ይሄ ነበር ዋሊያና ናይጄሪያ ነበር። ናይጄሪያዎች በጣም ፈርተው ነበር እና በቃ በጣም በእልህ ነው ቀታነሱ። እንዴት ይሄ ሁሉ ሰው እንዴት አፍሮ ይገባል? በዛ ላይ ከኳሱ ድል ደግሞ ባሻገር ለብሔራዊ አንድነታችን ያለው አስተዋጽኦ ቀላል አይደለም እና በዛ ስሜት ነበር የሰራው። በጣም በጣም ደስ የሚል ቆይታ ነው ከኛ ጋር። አንድ ደግሞ ቆይት ካለ ያንተ ምርጫ እንግዲህ የምትመርጠው ሙዚቃ ህይወቴ ብለን እንጀምራለን። ሙዚቃውን እንዳን ይገባ። ኦኬ ሙዚቃ ህይወቴ ቬሪ አፍሮ አይሬ ያ ህይወቴ ብሎ የተጫወተውና ህይወቱን ሙሉ ሙዚቃ ያደረገው ቴዲ ወደዚች ምድር ከመጣ በትላንትናው ዕለት ያው ልደቱን አክብሯል። ቴዲ በድጋሚ በአይሬና በመላው የፕሮግራማችን እንዲሁም በኢትዮጵያ ብሮድካስቲንግ ኮርፖሬሽን ስም ሃፒ በርዝዴ ብለን ሃፒ በርዝዴ ሃፒ በርዝዴ እዚህ ስቱዲዮ የተዘጋጀውን ኬክ ይቆርስልናል። እንኳን ለዚህ በቃ እድሜና ጤና ይስጥልን ብለናል። በድጋሚ መልካም ልደት ሃፒ በርዝዴ። ዘፈኑ ኬኩ ሲቆረጥ ይሻላል። አሁን ያው ኬኩ ይቆርሳል አሁን። ስለዚህ ሃፒ በርዝዴ እንጋ ሃፒ በርዝዴ። ኦኬ ኦኬ ቴዲ ሃፒ በርዝዴ። ሄር ዊ ጎ። ታንክ ዩ። ወደ ዛሬው ጥያቄያችን ከመግባታችን በፊት ያንተን ስራዎች ቀንጨብ ቀንጨብ አድርገን እናስማ። ያው እንግዲህ አሁን ዳን ያሰማናል በዜማና በግጥም ቴዲ የተሳተፈባቸው ስራዎች አሁን እንደዚህ ይደመጣል። አሁን የራሴ በጣም ገርሞኛል። በጣም በርካታ ስራዎች ነው የሰራው። እስቲ እንግዲህ ያው እንግዲህ ከሰራቸው የተወሰኑትን ነው የምናሰማው ከጊዜ ማቆያ። እሺ ሰው ይመኛል መቼም በሚያስካል አላስቀይማ ክፉ ሳይወጣኝ ስኔ ካረግሽ የእምነቴን ኪዳን ቀለበት አድርጌ ከምወዳት ልጅ እንደ ልቤ ያለውን ደርሶ ዋው እንግዲህ የስራዎቹ በጣም በርካታ ናቸው። አንደር ሆኖ እየተደመጡ እናውራለን። ቴዲ እንግዲህ የመጀመሪያ ጥያቄያችን ያው በልጅነት ኢትዮጵያ ውስጥ እንደተለመደው የምታስታውስ ከሆነ በርካታ ልጆች በልጅነት ምኞቴ ምንድነው ሲባል ፓይለት የሚላለ ዶክተር እንላለን። በኋላ ደግሞ ወይ አይጣጣም ይሆናል እንግዲህ መክሊቱ የሰው ልጅ። አንተ የልጅነት ምኞት ምን ነው? በአባቴ ፊት ዶክተር ነው ብለው ከዛ ውጭ ግን ያው ሙዚቀኛ መሆንና ሌላም ተጠራቢ ሀሳብ ነበረኝ ይመስለኛል። አሁን በሙዚቃው መጀመሪያው ላይ ያገኘሁት እንግዲህ ወደ አንተ ስንመጣ እኛ ሀገር በአብዛኛው ዜማ ላይ ውበትሽ፣ ጸጉርሽ፣ ዳልሽ፣ ሄደሽብኝ ምናምን የሚባል ነገር ተለምዷል። አሁንም አለ እንዲህ ዝም ብሎ ጀግኖችን እያወደሱ መስፈን በአብዛኛው አልተለመደም ነበር ከባህላዊ እንትን ውጪ እና በእኛ ዘመን የነበሩትንም ከእኛ ዘመን የነበሩትም ከቀዳማዊ ኃይለ ሥላሴ ጀምሮ ከሚኒሊክ ብዙዎችን አንስተሃል። ለዛ እንግዲህ ሁላችንም ታንኪዩ ነው የምለው። ግን የእኛን የዘመናችንን ጀግና ኃይሌ ገብረ ሥላሴ ነው። ኃይሌ ኃይሌ ብለህ ስትዘፍን መጀመሪያ ኃይሌን አስፈቅደው ነበር ወይም አስደምጠው ነበር?
ካላስ ደምጥከውስ ምንድነው? እኔ ያላስፈቀድኩትም ነበረ እና ኮፊያውስ እንጫወተው ነበረ ገና አልበሙ ሳይወጣ በፊት ጥሩ ነገር ነበርና ያኔ ሰማ እንደነበረ በመሐላችን የነበረ ሰው ይነግረኛል። በኋላ እንግዲህ ኮታውዲ እቤቱ ግብዣ አድርጎ ሽልማት አድርጎ አመስግኖኛል። ሽልማቱ ምንድነው? ስሙ ያለበት የአንገት ሀብል ወርቅ ነበር። ዋው በጣም ደስ የሚል። እንግዲህ ዳኒ ሙዚቃው እሱ ጋር ይኖራል። አንድ ጥያቄ መጀመሪያ፣ የስዕል አድናቂ ነህ እንዴ አንተ? አዎ ስዕል ወዳለሁ። ምክንያቱም ይሄን ለምጠይቅ የቻልኩት አዛኝና ሩሩ ሁለት መልኳን ይዛ ከቀለማት መሀል ወጣች ሞናሊዛ ይላል። እንግዲህ በሞናሊዛ ላይ ሰዎች በዳቪንቺ ትልቅ ስራ ላይ ፍልስፍና አላቸው። ግማሹ እንደ ስሜት ትሆናለች የተለያየ ነገር ይላል። ስለዚህ ይሄን ያስቀመጥከውና ለዛ ነው የስዕል አድናቂ ነው ይታሰ? ስዕል ወዳለው ተፈጥሮ በጣም ወዳለው ተፈጥሮን ማየት ወዳለው። ያው ያንን ነው የሚቀዳው ሰዓሊ ሆነ የኪነ ጥበብ ሰው። ሰውየው ራሱ ዋናው ፈጣሪያችን ማለት ነው። እግዚአብሔር ራሱ በኪነ ጥበቡ ያለ ሙዚቃ በጣም ደስ የሚል ኪነ ጥበብ ደስ የሚልም ነገር ቢሆን በጣም ብዙ አስቸጋሪ ጉዞም አለ ውስጡ እና ከዛ ስሜት ይመስለኛል እና ብዙም አልቃወመውም። እኛም አንቃወምም ለነገሩ። እንግዲህ ለምሳሌ ጋዜጠኛ በጋዜጠኛ ዳሪዮስ ሞዲ ዘመን የነበሩ ሰዎች እንደ ዳሪዮስ ሞዲ፣ በተወዳጁ ተዋናይ ወጋየሁ ንጋቱ ዘመን የነበሩ እንደ ወጋየሁ፣ እንዲሁም ደግሞ በጥላሁን ዘመን እንዲሁ እንደሚወዱት ታዋቂ ዘፋኝ አክት የማድረግ የመስፈን ነገር አለ። በአንተም ጊዜ እንደዚሁ ተመሳሳይ ቅላጽ ያላቸው ልጆች ይመጣሉ። ያው ስለሚወዱ ስለሚያደንቁ ነው። ነገር ግን በአንዳንድ ማህበራዊ ድህረ ገጾች ላይ ደግሞ ቁጭ ያንተን ድምፅ አስመስለው የተለያዩ ዜማዎች ይለቀቃሉ። ለምሳሌ መንፈሳዊ መዝሙር፣ አንድ ደግሞ የመልካሙ ተበጀን የልቤን አዳራሽ የሚለው ያውም እንደውም ቴዲን የዘፈነው ለባለቤቱ ነው ተብሎ ሁሉ ነበር። አንድ ደግሞ አዲስ ዓለም የሚል በደንብ ስለ ፍቅር እስከ መቃብር ነው መሰለኝ። እና ያው የኪነ ጥበብ ምልክት ይኖራል። ከዚህ አኳያ መቼም ቴዲ ትውልድ አይደል ምንቀርጸው መጠቃት አለበት እንዳልከው ቅድም፣ ምን ትላለህ? ምልክት አድርጎ መነሳት ክፋት የለውም። ያ ምልክት ግን እስከ ማንነትን እስከሚያጠፋ ድረስ ከሆነ አደገኛ ነገር ነው። በእንደዚህ አይነት ነገሮች እንዳሉ ደግሞ ሰማለሁ። ባይሆን ጥሩ ነበር፣ ለወደፊቱ ባይሆንም ጥሩ ነው። ከዛ በተረፈ ከፍቅርም ነው ደግሞ አንዳንዱ የሚነሳውና በብዛትም ሁላችንም የተጽዕኖ ውጤቶች ነን። ሁላችንም ያ ተጽዕኖ ያሳደረብን ሰው የምንነው ወራረሰው ነገር ሊኖር ይችላል። ሁላችንም የብዙ ዘፋኝ ተጽዕኖም አለብን። ግን ራስን ሆኖ ለመውጣት ግን ከዛ ተጽዕኖ ለመላቀቅ ጥሩ የሙያው ሰው ለመሆን መጨከን ያስፈልጋል። የምትወደውም ነገር ቢሆንና እንደዛ ብዬ ነው የምናገረው። በጣም ቆንጆ። እንግዲህ በነገራችን ላይ ካላቋረጥኩ የአባቴን ጉዳይ በጣም አሳጠርክብኝ። አንድ ጊዜ እሱን ትመልሼ ማለት ይፈልገዋል። አድማጮቻችንም ትንሽ ላጫወታቸው። አባቴ አቶ ካሳሁን ገርማሞ ምን አይነት ጸባይ ነበረው? በጣም ጥብቅ ሰው ነበረ። በባህሪውም በጣም ቁጥብም ነበረ። ጨዋታም በጣም ያውቃል። ከጓደኞቹ ጋር ሆኖ በልጅነቴ አብረን ስንሄድ በመንገድ ላይ ጓደኞቹ ሁሉ ያቆኛል። ይዞኝ ነው የሚዞረው። ዘቻምፕ ነበር የሚሉት። ዘቻምፕ የሚለውን ፊልም አይተዋል ይመስለኛል። ዘቻምፕ ነበር የሚሉት እና መንገድ ላይ ሁሉ ስንሄድ፣ ለምሳሌ ኮቱን ይዤ እንደዚህ አንጠልጥዬ ሲሄድ፣ አንድ ቀን በነገራችን ላይ ቴዲ ብሎ ጠርቶኝ አያውቅም። አንተ ቴዎድሮስ ነው የሚለው ከምድድሱ እንደዚህ ነው። እና አንድ ቀን ቴዲ ብሎኝ ደንግጫለሁ። በህይወት የማረሳት ቀን ናቸው እሷም እና በመንገድ ላይ የሄድን ቅዳሜና እሁድ በጣም ተጫዋችና አሪፍ ይሆናል። ከሰኞ እስከ ዓርብ ባለው የትምህርት ጊዜ ደግሞ ከትምህርት ቤት የምትመጣ እስኪመስል ድረስ የአስተማሪምና ኮስተር አይነት ነገር አለው እና ቅዳሜና እሁድ በቃ ሌላ አይነት ሰው ነው እና አብረን ስቴዲየም እንገባለን። ሙሉ ጊዜ ይሰጠኝ ነበረ። ጸጉር ቤት እንሄድና ማኪያቶ እንጠጣለን።
ከዛ ደግሞ ቲያትር ቤት እንገባለን። ለመንገድ ላይ ስንሄድ ሁሉ ጊዜ ማረሰው ኮቱን እንደዚህ ይዤ ሲሄድ ቴድሮስ እኔኮ ጓደኞቼ ቴድሮስ ትልቅ ሆነ አደገ ሲሉኝ ዲ ትልቅ ሰው ሆኗል ነው ማለትቸው። እንዴት እንደ ህፃን ልጅ አባቱን ኮት ይዘት ይሄዳል? ምን ይለዋል ቢያየው ይለኛል። ራስን ኮቱን ያውልቅና ብዙ ጊዜ አንድ አይነት ልብስ ለብሳለን ከረባት ኮት አርጎ እንደዚህ ያወጣና አውልቀው ይለኛል። አውጣለሁ እንደዚህ አንጥለጥሏል ትከሻው ላይ ከዛ ኪሱ ነው ይከተና ልክ እንደዚህ አድርግ ይለኛል። እንደዛ አሁን ራስህን ችለ ኪድ እንደዛ ሆነን ስቴዲየም ውስጥ እንገባ እዛ ያለው ሰው ሁሉ በሳቅ ነው የሚተሚለው እና የተለየ ነበር። እንደው ትንሽ ዘላን እናርጋቸው እሱንም ካስተዋወስ ነው አይቀር እንደ አጣደፍከኝ ለዚህ ብዬ ነው። እኔ በነገራችን ላይ ለሱም ሳይሆን ብዙም እንዳረብሽ ብዬ ነበር። ሙዚቃው ላይ እንግዲህ ብዙ አላ ስላላወቅ እንደው ልጠይቅ ብዙም የማያውቅ ይኖራል ብዬ ሙዚቃ ግጥም ዜማ ይደርሱ ነበር ማለት ነው? ይደርስ ለሄዱት በቀለ ብዙ ዘፈኖች ይሰጧታል። ብዙ ቁጥር ያላቸው? አዎ በዚህ ብዬ ለማወቅ ብዙም እሱም መንገድ አይሰጠኝም ስለነበር አንዳንድ ሰዎች አሰማርቻለሁ ሲለይቶ ለማወቅ በእንትን ደረጃ ነው ማውቃቸው። እናቴ አንዳንዴ ትዘፍልልኛለች የእሷ የሰጣትን ዘፈኖች እና ሄዱት በቀለ ደግሞ በጣም የቅርብ እንትንም ነበራቸው። በነገራችን ላይ አምባሰል ሙዚቃ ቤት፣ ፍቃዱ ዋሪ ኢትዮ ሙዚቃ ቤት፣ አስራት ዋሪ እንደ ተሾመ ኤሌክትራ ከስራው ሰዓት ውጪ ባለው ከነሱ ጋር ሰፊውን ጊዜ ብዙ ስራ ሰርቷል። ከዛ ጀርባ ሆኖ እነሱም እንደ ጎበዝ ባለሙያነታቸው እንዲህ አይነት አማካሪዎችን ያሰባስባሉ። ለምሳሌ ከሁሉም አልበም ጀርባ ያሉ ሰዎች አሉ። በጊዜው እነ ተስፋዬ ለማ እንግዲህ ታውቀ የታወቀ ትልቅ ሰው ነው። ከዛ ውጪ እነ ታምራት አሰፋ የሚባል ጋዜጠኛም ነበር። ኢትዮጵያ አባሴ ደግሞ እንደዚሁ አለ። አሁን ለምሳሌ ታደለ በቀለና ሄሩት በቀለን ኤፍሬም ታምሩንና ኩኩ ሰብስበ እንዲህ አይነት አይዲያዎች እንትን እያሉ የፕሮዲውሰርም ስራ ነው የሚሰሩት እና ከቱርቱ የታብረው ያመጡኛል ከፍቃዱ ጋር። ፍቃዱ እንደ እኔ እንደ አባሴም ነበር በጊዜው። እና ቤት ገብተው እንዲህ ይቆርጣሉ ይቀጥላሉ። እኛ ቤት ከአንድ ወር በፊት ነው የአንድ ዘፈን ሳይወጣ የሚመጣው። እንዳ ቀድሜ ያገኘ ነበር እሱ ኢንፍሉዌንስ አድርጓል። እሱ እንደዚህ ነገሮች አይወድም ነበረ፣ ግን የእግዚአብሔር ነገር ከሆነ ምንም ማድረግ አይቻልም። የማዝነው ነገር መቼም በእግዚአብሔርም ስራ ባይገባ ያለውን በሙከራ ደግሞ ያንን አይቶ ቢሄድ ደስ ይለኝ ነበር። ከዛ ውጪ አባቴን ሳውቀው አንድ ቀን የአመት ረፍት ወስዶ አያውቅም ከስራ ቦታ ላይ እና ሁልጊዜ ጠዋት እንደተነሳ አርፍዶ እንኳን ተኝቶ አንድ ቀን ሊሞትል ነበርና ብዙ ደግሞ በሀዘንም መቆየት ተገቢ አይደለም። ይሄንን ማስተሳሰብ እሱ ነው ያመጣ ማለት ነው። በዚህ ኖር ብሎ ከላይ ካዘዘ ልጁ ምን ያድርግ? ቀራሩን ያዘ። እንደገና በሞት ላይ ፎክሬበት በዳንኪራ ትነሳለህ ከኔ ጋር የሚለውን ግጥም ይዘን በዛ መጽናናት ነው። እንግዲህ ከበርካታ ጥያቄዎቻችን ጋር ነው እስከ 10 ሰዓት ድረስ ቆይታ እናደርጋለን። ቴዲ ይመልሳል። መቼም ያው በስራ ጉዳይ ባህር ማዶ መሄድ ያለ ነው። ቅድም ደግሞ አቶ ፍቃዱ ዋሪን ስታነሳ የተለያዩ ፕሮዲሰሮች አዲስ ገሰሰ ለምሳሌ አንተ ማናጀር ነበር ለኔም ስትነግረኝ ያው ክሬዲት ሰጥተህ ነው። ትልልቅ ሰዎችን አግኝተሃል ወይ? በነገራችን ላይ አዲስ ገሰሰ በዓለም ደረጃ ባሉ ትልልቅ ባለሙያዎች ጋር ብዙ እውቀት እና ቅርበት የነበረው ሰው ነው። የቦማሊ ቤተሰብንም በትልቅ ደረጃ እነሱ ኢትዮጵያን ስለሆኑ ራሱ በዛ ቦታ ላይ የተለየ ክብር ነው የነበራቸው። እንዳልኩ ደረጀ መኮንን ዳሎልን ማኔጅ ያደረግ ነበር። ዚጊ ማርሊ ራሱ ነው መጥቶ አብሯቸው እንዲጫወት የፈለገ የነበረው። ዋይልደር ማለት ቺካጎ ውስጥ የነበራቸው የሬጌ ክለብ በጣም በጣም አሜሪካን ሀገር ውስጥ ቺካጎ ውስጥ አይደለም ለአሜሪካን ሀገር ትልቁ የሬጌ ክለብ ነው። ከሳምንት ሳምንት ሬጌ ባንድ ላይቭ ይጫወታል። የሚገርም ሳውንድ ነው የምትሰማው። እዛ ዘፍኖ የሄደ አንድ ጀሜካዊ አገሩ ሲገባ ብዙ ሰው ሰብስቦ ነበር የሚያወራው። እዛ በመጫወቱ እንዴት የሚያኮራ ስራ ነው የሰሩት። አዲስ ገሰሰ የቦማሊን ላንድሮቨር መኪና እየነዳ የሱን ሙዚየም ሁሉ የገነባ እሱ ነው በነገራችን ላይ። እና ከእሱ ጋር በምሰራ ጊዜ ከትልልቅ የተለያዩ ሰዎች ጋር ተገናኝቻለሁ። ለምሳሌ ክሪስ ብላክዌል፣ ክሪስ ብላክዌል የቦማሊ ፕሮዲሰር ነው።
የተለያዩ የኔን ራሱ አሁን የምንድን ነው የሚባለው የታክስ ወረቀቴ ምናምን የሚሰራው የቦማሊ ሊሰራ የነበረ የዘጠና ምናምን አመት ሽማግሌ እንዲህ አይነት በጣም ሰፊ እንትን አለው እና አባጊዳ ባንድን ኢንፎርም እንዳደረግ ትልቅ ነገር አድርጎልኛል በጊዜው። ከዛ ውጪ የሚገርም ነገር ሁሉ ጊዜ ይሄ ለብዙ ሰው ጥሩ ምሳሌ ሊሆን ይችላል፣ በተለይ ደግሞ ወጣት ለሆኑና ለትኖች። ለነገሩ ራእይ እስከ መቼም ድረስ አያረጅም፣ አይዘገይም፣ አይቆይብህም። ለመመኘትና ለማሰብ ያለንበት ሁኔታና ያለንን አቅም ገምተን መመኘት የለብንም። ይሄንን ያልኩት ለምንድን ነው? በልጅነቴ በአባቴ ጥቁርና ነጭ ቴሌቪዥን ዘለቀ ገሰሰ መጥቶ ይጠየቃል። ጌታቸው ማጉዳይ ነው ይጠየቀው። በመቶያ ፕሮግራም ነው እና የዋይልደርን ሳውንድ እና ሙዚቃ በቪዲዮ አቅርቦ ሳይ ሬጌ በጣም ወድ ነበርና እኔ ወደፊት አሜሪካን ሀገር ከሄድኩኝ እዚህ ክለብና እነዚህ ሰዎች ጋር መጫወት ፈልገው ብዬ ተመኘው። ይሄ በሆነ በአስር ከስንት ዓመት በኋላ እኔ አቦጊዳን አውጥቼ አዲስ ገሰሰ እኔ የዘለቀ ገሰሰ ወንድም መሆኑንም አላውቅም። የጂጂ ፕሮዲሰር ማነው እንደነበረ ብቻ ነው የማውቀው። እና ይዞኝ ሄደ። ኒውዮርክ ከተማ ገባን። ከዛ በሳምንቱ ቺካጎ ነው የምንሄደው አለኝ። እኔ ከነ በጋዝ ጋር መስራት ነበረ በጣም የምመኘው በዛ ሰዓት። አይ ላንተ ከእድሜህም ጋር የራስህ ብቻ የሆኑ ግሩፖች ምናምን ይሄ ትልቅ ክሬዲት ሰጠዋለሁ በዚህ በነገራችን ላይ ብሎ ይዞኝ ሄደ። ቺካጎ ሄድ። ቺካጎ ሲሄድ ያገኘኋቸው ልጆች እንደ አጋጣሚ እዚህ ማቃቸው ናቸው፣ አቦጊዳ ባንድ ብለን ነው በኋላ ስም ወጣ። እዛው ስቴጅ ላይ እየተጫወቱ በሶስተኛው ቀን ድሮ የምመኘው ቦታ እንደመጣሁ እና ደረጀም ተመሳሳይ ህልም ነበረው። ደረጀ ከበደ ያ ቦብ ማርሊን ባያገኘው ዚጊ ማርሊን የሚያህል ያን የሬጌንትን ይዞ የመጣው የዚህ ሰው ህልም ነው። ደረጀ መኮንን የሱ ህልም ነበር እና ተጉዞ አቦጊዳ ባንድ የሚወጣው ከዛ ውስጥ ነው እና ለሁልጊዜ ምኞትን አስፍቶ ለመመኘት ያለህበት ሁኔታ በምንም አይነት ሁኔታ አይወስነው። በጣም የሚገርመው አቦጊዳ ባንድ ላይ ሩፋኤል አለ። ራፋኤል በጣም ከነሱ ጋር ፕሮግራም የወሰደ ነው። ሩፋኤል የዚጊማሊ ድራመር ነበረ። እንግዲህ የአስቴር አወቀ አልበሞች ድራም የሚጫወተው እሱ ነው። እዛ ላይ ብዙ ዘፈኖች እና ጊዜ ባንድ ነው። ከደረጀ መኮንን ጋርም እኮ አንድ ሙዚቃ ሰርተው ነበር እና አንተም እድለኛ ነህ ሩፋኤል ጋር መጫወት እኮ ትልቅ ሰዎች በጣም ታለንትድ የሆኑ ሰዎች በላይቭ ላይ ደግሞ አሁን አቦጊዳ ባንድም ሲሰራ ያው በደንብ ነው የሚያመጡት። ለዛ ኤክስፒሪየንስ ለመሆኑ ይሄ መጠቀሱ ራሱ ትልቅ ነገር ነው። ደግሞ ይህን ካነሳሰል ላይ ቀር ከባህር ማለት ከባህር ኦኬ ሺ እኔ ስላን ሮቢ ያው ብላክ ሁሩ ቤዝን ድራም ያው መቼም ቴዲ ሬጌ አፍቃሪ ነው ያውቃቸዋል። እና እነሱን ኦንላይን ቼክ ሳደርግ ቴዲ እና ጂጂ አብረው እዛ አልበም ላይ አየሁኝ። ዋናው ዘፋኝ ጋሪሰን ሆክ ይባላል። እኔ በስላይን ሮቢ ነበር የገባሁት እና በትልቅ ደረጃ ፕሮዲስ የተደረገ ነው እና ቴዲ ስ አልበሙም እዚህ አለ። የአልበሙ መጠሪያ እናንተ ያላችሁበት አልበሙ መጠሪያ ሰርቫይቭ ነው። አንተ ደግሞ እሱን ሰርፕራይዝ ነው ይሄ እንግዲህ የዛሬ ስንት ዓመት ኒውዮርክ ቢላዝ ወልን ታውቁታላችሁ፣ የጂጂ ባለቤት እሱ ነው። የሆነ ዘፈን አለ እዛ ላይ ድምጽ ገባለኝ እና ስቱዲዮ ሄድን ብለን ገባሁኝ። እዛ እንግዲህ አሁን አንተ ጋር ነው የማየው። እኔ ገርሞኝ በተለይ እኔ በስላይድ ሮም ሄጄ ነበር፣ ግን እናንተ ስም ሳይ ወዲያው በአማዞን ነው የገዛሁት እና አንድ ብቻ ነው ያገኘሁበት ይህንን ዘፈን እና በጣም የሚገርም ነው። እነሱ ላይ ሮቢን አግኝታቸዋል? በነገራችን አላገኘኋቸው። ቢላስ ወልጋ ብቻ ነው አላገኘኋቸው። ውድ አድማጮቻችን ዳንኤል ግዛው፣ ዘላለም ኩራባቸው ከቴዲ አፍሮ ጋር በመሆን እስከ 10 ሰዓት አብረናችሁ እንቆያለን። ይህ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን በ97.1 ሜጋሄርዝ የሚተላለፍላችሁ የዕለተ ረቡዕ የሄሬ ሴሌክሽን ፕሮግራማችን ነው። ስፖንሰሮቻችን አንድ እድል እንስጥ። እሺ፣ ለባለቤት ዘፈን መጋበዝ ትችላለህ?
እሺ ግን የራስን ዘፈን ከሆነ በመጀመሪያ ትላንትና እንደውም ሃፒ በርዝዴ ብላልኛለች ለምሷ ለዚህ እሷ ነበር የሰርፕራይዝ መታረገኝ። አሁን ትንሽ ቀለል ያለ ህመም ቢሆን ለህክምና ሄዳለች እና ይሄንን የትኛው ላድርግ ሄዋን እንደዋዛል በዚያጋሚ ቀደም ሲል ስለነገርከን ለኤሚ መልካም ጤንነት እንመኛለን። ዜሪ ማራት ያሜን አሜን አሜን። እንግዲህ ደስ ይበላችሁ ክብራትና ክብራን በእያላችሁበት ሞቅ ደመቅ መቅመቅ ጥሩ ዝግጅት ይከተላል። አይሬ አውይ ክብራትና ክብራን ስፖንሰሮቻችንን ከልብ እያመሰግንን እንግዲህ ወደ ቀጣዩ ፕሮግራም እንድትሄዱ በርካታ ሰዎች ደውለዋል። ፍሪታ ፔዳ ፍሬው በጣም እንወዳለን ብሏል ከአዲስ አበባ። ገብረ መስቀል አወቀ ከደሴ ቴዲ በጣም ደስ ብሎኛል። ደረጀ አምበርብር ከሐዋሳ ቴዲ በመቅረቡ በጣም ደስተኛ ነኝ። ታሜራ ጋ ሻሸመኔ አትመጣም ወይ እንወዳለን። ቀመር በሽር ከአላባ ቴዲ ለምን የሙዚቀኛነት ህይወት እንዴት ነው በተፈጥሮ ነው ወይስ በልምድ እንወዳለን ብሏል። ብራውን ሩሃ ካየር ጤማ አይ ግጥምና ዜማ አይ አይ አዘፋፈን ቴዲ መግለጽ አልችልም። አበበ ከአዳማ ውይ ቴዲ ብሏል። ሳንቾ ከጠበንጃያሽ ሰፈር አይ ቴዲ እንወዳለን። ማርቆስ ከልደታ አየር ላይ አንድ ዘፈን በድምጽ እንድትል እንፈልጋለሁ። ወንድዬ ከአውሮራ እንኳን አደረሰ ለልደት ብሏል። እነዚህ ናቸው በርካስ መገንም ድሜ የማያት ሳላ ረጅም ይነልም አይ መገን ዘመድ ስለሆነ ደውሎ ይበልልኝ በእኛ ለልደት አመሰግናለሁ ደውሎ ይበልልኝ ይበጣ። እንግዲህ በሙዚቃ ህይወት ለምሳሌ ከተለያዩ ከሀገር ውስጥ እና ከባህር ማዶ ሙዚቃዎች የማንን ታደምጣለህ? ከሀገር ውስጥ ብዙ ዘፈን አሉ ወዳቸው ለጥላውን ሙልቀን አስቴር አወቀ ንኩኩ ሰብስቤ ብዙ ነው። ከዚህ ሀገር ከማህሙድ አህመድ በጣም እንደዚሁ ከዚህ ሀገር ደግሞ ኦልዲስ ነው ወደው በጣም ኦልዲስ በጣም የሰባዎቹ በተለይ በጣም ያ የተለየ ህይወት ያለው ዘፈን ነው በጣም በጣም እና ማርቪን ጌይ ነው ወዳለሁኝ። ሳም ኩክ ያው በማሊ እንዳለው ነው። አይ ኦልዲስ ተሰማለ በጣም ነው ወደው በጣም አሪፍ ነው። ወደኛው አርገን እንጠይቅ እኛ እንደሚሰማ አዎ ብዙ ጊዜ ሬጌ ነበር። ሬጌ ጥሩ ጥሩ ሬጌ ያለ ምንም ሙዚቃ ላይ ሩት ላይ የምታተኩር ይመስለኛል። ሩት ነው የምትሰማው በብዛት? አዎ በጣም የሚማርከኝ እሱ ነው። ስለዚህ ሰዎችም ስለጠየቁን ኮርኩማ አፍሪካን ጋብዝልና እና ትንሽ በአካላሉት በኋላ በድምጽ ቢዘፍን ይሻላል። አሁን ኮርኩማ አፍሪካ ምናልባት ኮርኩማ ኮርኩማ አፍሪካ እንግዲህ ዳቦ አለ በፈለገው አይነት ነው የተዘጋጀው። የራሱ ሙዚቃ እንግዲህ ዋናውን ጋብዛ ሙሉን ጋብስ። ክብራትና ክብራን ተመልሰን መተናል። የዕለተ ረቡዕ የአይሬ ልዩ እንግዳ ፕሮግራማችን ከድምፃዊ ቴዲ አፍሮ ጋር የምናደርገው ቆይታ ነው። የምናስተናግዳችሁ ዳንኤል ግዛውና እኔም ዘላለም ኩራባቸው በጋራ በመሆን ነው። ክብራትና ክብራን እንግዲህ ቴዲ ማላችን ይገኛል። ቴዲ ማዲንጎ ደውሎ ነበረ እንኳን ለልደት ቀን አበቃ ብለዋል። ዮናስ እና ሙሉ ፊደል ባንዶችም እንደዚሁ ሃፒ በርዝዴ ብለዋል። አመሰግናለሁ። ታንኪ እንግዲህ እየተጫወትን ነው። ቅድም አንድ ነገር ስለ አዲስ ክሬዲት ሰምቻለሁ ስለ አቶ አዲስ ገሰሰ። በአንድ ወቅት አለመግባባት ነበር ከአዲስ ጋር እና ብዙ ጊዜ እኛም ሀገር ደግሞ የሚለመደው ምንድን ነው ከሰው ጋር ከተጋጨን መልካም ነገሩን ሁሉ እስከ መርሳት ድረስ እንሄዳለን። በዛ ላይ ደግሞ ስለ ፕሮዲውሰርም ትልልቅ ሰዎችንም በጋራ አግኝታለ። እቺን ብታብራራልኝ ከአዲስ ጋር በተያያዘ ነገር እንግዲህ
ከአቶ አዲስ ክስ ጋር ከአስር አመት በላይ ነው አብረን እየሰራ ነው። እንደ ልጅና እንደ አባትም ነበር። ትልቁ ነጥብ በሙዚቃ ህይወቴ ላይ ከፍተኛ ተጽዕኖ በማድረግ ያለሁበት ደረጃ እንድደርስ ትልቅ አስተዋጽኦ አድርጓል። ሌላው እንግዲህ አብረን የማንቀጥልበት ሁኔታ ደግሞ ተፈጥሮ አብረን የማሰራም ከሆነ የነበረውን ሁሉ ነገር መደምሰስና አለመናገር ጤናማ አይደለም ብዬ ነው የማምነው። ሁልጊዜ የሞላውን ክፍል ነው ማየት፣ ለራስን ሙሉ ያደርጋል። የጎደለውን ነገር ማየት ራስህን ነው የሚያጎልህ እና ከዚህ አንጻር ነው ሌላው ቢቀር እኮ ይሄ ቀላል ነገር አይደለም። በነገራችን ላይ ሁሉ ጊዜ ሰው የሰራውን ነገር ያለውን ጥሩ ጎን ጠቅሶ ጥሩ አርአያ መውሰድ ተገቢ ነው ብዬ አምናለሁ። መጽሐፍ ቅዱስ እንኳን እንግዲህ ትልቁ ጦርነት ጥሩ ካልሆነ መንፈስ ነው ሰይጣን ነው የሚባለው አይደለም እንዴ? ነውም ደግሞና ተቃውሙትም እያለ የሰይጣንን መልከ መልካምነትና በደም ግባቱ ከሌሎቹ ሁሉ የበለጠ እንደነበር ይመሰክራል። እና ሁሉ ጊዜ ከአንድ ነገር ጥሩን ነገር ማየትና ትልቁን ዋጋ መስጠት ጠቃሚ ነው ለራስም ቢሆን በዚህ ስለማመን ነው። እና አዲስም ደግሞ በነገራችን ላይ የዋህ ሰው ነው። እና እንደዛ ነው ዳኒ። አይ እንግዲህ አሁን ጥያቄ አለ ሌላ? ይህ ጥያቄ ሁልጊዜ ወደ ሙዚቃ ነው የሚሄደው። ከሙዚቃው ጋር የተያዘ ጥያቄ አለ ወይ ነው? እንግዲያም በስልክ የሚገባ ምስለም። አዎ እንግዲህ ብዙ ጊዜ ሬጌዎችን ለየት ባለ መልኩ በሮት ነገር ነው የሚጫወተው። አሁን ቅድም እንደሰማነው ኮርኩም አፍሪካ ላይ ነው እና አንዳንድ ቃላቶች ተጠቅሟል። ግዶን እናቃቸዋለን። ሌላው ደግሞ ሌሎቹ ነገሮች ምንድን ናቸው? እነሱ ግዶ፣ አሁን ግዶ ይላል። ሌላ ደግሞ የሆነ ቃላቶች አለ። የኔም ብቻ አይደለም፣ የዚህ ፌስቡክ ላይም በጣም ብዙ አድማጮች ያው ጠይቅልን ብለውኛል። ግዶ እንግዲህ በጉራጌ ብሔረሰብ ግዶ ማለት ወየውም ወይም ደግሞ ወይ ጉድ እንደማለት ነው። ሌላ ዮንጂ ከረ ሀሪ እርቾ ኤቴ ዋረ ሚል ደግሞ አለ። ይሄ ሰባት ቤት ጉራጌ በተለያየ በዜማው ይሄ ራሱ ሆኖ ለምርቃትም ለለቅሶ ነው የሚጠቀሙበት ነው። እና ዮንጂ ከረ ሀሪ የርቹ ኤቴ ዋረ ማለት ጠይቄ እንደተረዳሁት ያ የደረሰው ልጅ የአዋቂው ልጅ ወዴት ሄደ? እና አፍሪካም እንግዲህ ብዙን ጊዜ ስደት በጣም ተጋላጩ ወጣቱ ክፍል ነው። አፍሪካም ደግሞ ያላትን ሀብትና የተፈጥሮ ጸጋ መጠቀም ያልቻለችው እውቀት ባለማሳተፏ ነው። ይሄ ነገሩ ምንጭ ላይ ያተኮረ በነገራችን ላይ ይሄ ዘፈን የተጻፈው ከአመት በፊት ነው። መጀመሪያ የዘፈን ግጥም አልነበረም የጻፍኩት። የአፍሪካ መርከብ ይላል። አፍሪካ እንደ አህጉር ሁሉም አህጉር የቆመው የተሳፈፈው ያው ውሃ ላይ ነው እና አፍሪካ መርከቧ ምሳሌ ሆነች። እና ምን ይላል የአፍሪካ መርከብ ለሚጓዝ በአፍሪካ መርከብ ይፈራል አዲስ ሀሳብ ማቅረብ። ውሃ አልፎ በመርከቡ ሽንቁር ሲገባ አረ አየ ወይም አቤት ባለ ቁጥር ይብሳል የቀዛፊ ቁጣ፣ አይወድም ሌላ ሀሳብ ሲመጣ እያለ የሚቀጥል። ከዚህ ተነስቼ ነው ያንን ሙዚቃ የሰራሁት። እና በስደት ደግሞ ሲዋን የሚል አንድ መጽሐፍም አለ። መቼም እሱን ብዙ ወጣቶች ቢያዩ ጥሩ ነው። ምንድን ነው አርዕስቱ? ሲዋን ይላል። እና አንድ ውጭ ሀገር ያለ ልጅ በዚህ አይነት ሁኔታ ከዛሬ 10 ዓመት በፊት እንዴት አስቸጋሪ ሁኔታ እንዳለፈ ያሳያል። እና ያለውን አሳዛኝ ሁኔታ ለመግለጽ ነው። ስለዚህ ለዛ ነው ከዛም ጋር ደግሞ አልሄዳለኝ የሚለውም ዘፈን አልሄዳለኝ። እንግዲህ በፍጹም ተጠናቆ ያለቀ ስራ አይደለም። በነገራችን ላይ ዘፈኑ በአንድ ሲዲጄ ላይ ነበረ ዛሬ ረጅም አመት ውስጥ የተሰራ ነው። ለምሳሌ የናሙና ስራዎች ላይ ያለው ውበት አንዳንዴ እንዲቀላል አይደለም። ቱርክ ቡና ጠጥቶ ታውቃለህ? ከነሽርክቱ ከተርኪሻ እና ወይም ደግሞ በቢራ ፋብሪካዎች አካባቢ ገና ፍጹም ተጠላቆ ያላለቀ የቢራ እንትን አለ። ከነ እንትኑም ይሸጣል። በራሱ እንዴት ነው የሚጮኸው በዛ ስታል
ወይ ደሞ በርበሬ ተጠናቆ ተወቅቶ መጨረሻ ላይ ተፈጭቶ ካለው ውጤት በፊት አንድ ፕሮሰስ ላይ ያለ ከተደልዞ ቢታፍት ፈርቶር ይሰራል። የዛ አይነት ነው እና በጣም ለከው ነው አሰልፍ ያወጣሁት በዛ ደረጃ ድረስ ያለው። ኦኬ ካንተ ስሜት እንግዲህ ሙዚቃ ማድመጥ ይኖርብናል። እሺ ካንተ ስሜት ሙዚቃ ማንን እናድምጥ? እሺ በእንግሊዘኛው ላይ ደግሞ እንምጣና እሺ በእንግሊዘኛው እንምጣ አይደለ ከመረጥናቸው ለአድማጮም ለለውጥ ሲሆን ይሄ የቦማል ኤክሲደስ የላይቭ ቨርዥን ካለ ካሉነ ደግሞ አዎ ባይብሉን ባይባስ አለ። እሺ እሱ ላይ እናድርማ። እሺ ኤክሲደስ ሙቭመንት ኦፍ ጂ አር ፒፕል ከፍ አድርግልና እንዴ እንግዲህ ያዳምጥን ነው ቴዲ እንግዲህ ያው አንተ ዘፋኝ እንደተሆን አባት አቶ ካሳሁን ገርማሙ ተጭነዋል እንዳዘፈን ብለዋል። ያ ማለፈ የሚሆነው ሆነና እዚህ ዘመን ላይ ደረሰን አንተ በምትፈልገው ድምፅ አይነት ትቀጥላል። አይንንም በአይን አይተሃል። ለምሳሌ ሚኪ ያው ሁለት ልጆች ነው ያሉ ዝም ብለን የመጀመሪያውን ብለን እናንሳ ብለን ነው። ከዚህ በኋላ በዚህ ዘመን የሚኪ እጣ ፈንታ የሚወሰነው በራሱ ነው ወይስ አንተ ምንዳባት ይሄ አቅጣጫው? እኔ እንግዲህ ዝንባሌው ከተሰጡ ጋርና መንገዱና አቅጣጫው ከሆነ ምናልባት አካሄድ ማሳየት ከኔ የተሻለ መሆን አለበት። በሙዚቃውም ከሰራ በትምህርትም ደግሞ ቢደገፍ ያስፈልጋል። ከዛ በተረፈ የሙዚቃ ስሜት ካለው ሙዚቀኛ መሆን እንዴት የተሻለ መሆን አለበት? ሙዚቃው ደግሞ ህይወት ያለውን ማደጋ አብረ በደንብ ጥንቃቄ የሚፈልግ ነው። የሆነ በሾክ መሀል ያለ ጽጌረዳ ማለት ነው። ከባድ ህይወት ነው። ከዚህ አንጻር ጥንቃቄ የሆነና እሱን አብሮ እንትን ማለት። በተረፈ ትልቁ ነጥብ ልጅን ደግሞ እግዚአብሔር ሲባርክ ነው። እግዚአብሔርን እና ሀገሩን ኢትዮጵያን መውደድ አለበት። እግዚአብሔር አባቱ ነው፣ ኢትዮጵያ ደግሞ እናቱ ናት። ሁለቱንም ይሄ ከህይወት ውስጥ መጥፋት የለበትም። ያ ካልሆነ እኔም አባቱ እናቱም እናቱ መሆኗ ልክ አይመጣ። ከዛ በተረፈ እንግዲህ በተቻለ መጠን እኔ አባቴ ድሮ በጣም በልጅነት የጀምሮ የሚጠይቀኝ አንድ ተደጋጋሚ ጥያቄ አለ። አላማህ ምንድን ነው የሚለኝ ከድሮ ጀምሮ። እኔ ሰውዬ ምን አይነት ጥያቄ ነው የሚጠይቀኝ ብዬ ጨነቅ ነበር። አላማህ ምንድን ነው እና በማንኛውም መስክ ተሰማርቶ እግዚአብሔር በፈቀደለት ቢቀጥል አላማው ከእግዚአብሔር ከመፍራት ቀጥሎ አገሩን በጥሩ ሁኔታ በብቃት ማገልገል እና እስከ መጨረሻው ታማኝ ሆኖ መቀጠል አለበት። ከዚህም በላይ የምሰጠው አደራ የለም። ከዛ ደግሞ ከእግዚአብሔር ወዲህ ከባረክልህ እግዚአብሔር ይባርከዋል። እግዚአብሔር ይመስገን። ባይሆን ማነው ከአንተ ደግሞ የሚጠበቀው ማድረግ ነው ያለብህ። ግዕዝ እንዲማር እፈልጋለሁ። አዎ እሱ ነው ስለሚቆጭ ለምን የፈለኩት መሰለ አንዳንድ ቤተሰብ ውስጥ የስልጣኔ ምልክት የመሰለ ልጆች ሙሉ ለሙሉ ወደ እንግሊዘኛ ቋንቋ ያገራቸውንም አንዳንድ ቃና ይረሳሉ። ለምሳሌ አሁን ምህየት ነው የተወለደው። አዲስ አበባ ነው የተወለደው። አዎ ከዛ ውጪ ያው ቀደም እንዳልኩ ቋንቋ ላይ ሲያተኩሩ የስልጣኔ እንትን መገለጫ አይመስል ልጆቹ ቶታሊ አማርኛውን ይረሱታል፣ ከካልቸሩም ይወጣሉ። ለዚህ ምን አይነት ጥንቃቄ ታደርጋለህ እንደ አባት? ያው ቀደም ጠቅለል አድርጌ እንዳልኩት ነው ዜግነቴ ብዬ በራሴ እንደሰፈንኩት ማንነቱ ወሳኝ ነገር ነው እና እሱ ላይ በጣም በዚህ መንገድ ነው እንትን ምለው። ከዛ በተረፈ ደግሞ እንግዲህ በመጫን የሚሆን ነገር የለም። በጥንቃቄ ትልቁ ደግሞ እግዚአብሔር ነው ልጅን የሚባርከው። ዘፋኝ የሚሆን ይመስላል። እስካሁን ማየት አይቻልም። ለምሳሌ ጠዋት ሀፒ በርዝዴይ ብሎልኛል። የሚወዷቸው ዘፈኖች ሀፒ በርዝዴይ እና
ትዊንክል የሚል ልጅ ዘፈን አለ። በዛ በበጋ ገና ይንተባተባል እንጂ ያቀዋል። ቆይ ላሰማህ እስቲ ከዚህ ላይ ሚካኤል ማን ያስተለው ጧት ነው ስጠይቀው እንዳጋጣሚ ከቴክኒሻናችን ሚካኤል ማን ነው ስትለው ቴድሮስ ካሳው ገርማሞ ይላል። ቴዲ ታሸምተማው ሀፒ በርዝደይ ደግሞ በልልኝ አልኩትኝና ሳይጨርሳት አንተ በል አንተ በል ካለ እሱ አይሆንም ይመስለኛል። ስለዚህ ራስህ ነው ዘፈን ያለ ነው ይመስለኛል። እዚያው እንደ ፍጥንት ራስህ ዘፈን ነው የሚመስለው። ያው እንግዲህ እኛ በፕሮግራማችን ያው ሰዓትም አልቋል። እኛ በፕሮግራማችን አንድ አላማ አለን፣ ጥሩ መልእክት ለአድማጭ ማስተካከል። አድማጭም ደግሞ እንዲያስተካክለን እድል እንሰጣለን። እንደ አይሬ ፕሮግራም አንተም ያውም በሙዚቃው በዚህ ጀኔሬሽን ለብዙዎች ምልክት ስለምትሆን ለትውልድ ማስተላለፍ ያለብንን ነገር ጥለን ማለፍ አለብን። ስለዚህ ይህንን በፕሮግራሙ ስም የምትለውንም እንድታስተላልፍ እንጋብዛለን። ግን አንድ ሙዚቃ የመጋበዣ ጊዜ ያለን ይመስለኛል እስከ መሰናበቻው ድረስ። አዎ፣ አንድ ሙዚቃ ሊጋብዝ ይችላል። ኤክሲደንስ በጣም ደስ ብሎናል ቴዲ። ሌላ የማንን ዘፈን እንስማና? እሺ፣ ካለ ጊዜ አንድ አማርኛ እና አንድ እንግሊዝኛ ከሆነ የኩኩ ሰብስቤ አንድ ድሮ ዘፈኖች እወዳለሁ እና ኢሳም ኩክ ቼንጅስ ጋና ካም። አዎ፣ ኩኩን መጀመሪያ እናድርግና ከዛ በኢሳም ኩክ እንወጣለን። እሺ፣ ኩኩ ከድሮ እንግዲህ አለም አለምዬ ተሞክሮች ጋር እየተጫወትን ይበጃል ያለውን ሁሉ በወግ አሳምረን ስናቀርብ ቆየ ነው። አሁን እንግዲህ በስቱዲዮ ሰዓት አቆጣጠር 9:53 ነው። ክቡራትና ክቡራን፣ ዳንኤል ግዛው፣ ዘላለም ኩራባቸው፣ ቴዲ አፍሮ እስከ 10 ሰዓት ድረስ እንዘልቃለን ብለን ቃል እንደገባ ነው እስካሁን አለን። በመጨረሻችን ላይ ነው የምንገኘው። ቴዲ ስናጠቃልል የምትለው ነገር ካለ እንግዲህ መልእክት ከሚለው በፊት ቅድሚያ እናንተን ማመስገን እፈልጋለሁ። ፕሮግራማችሁ ቆንጆ ነው። በጣም ቆንጆ ቆንጆ ሙዚቃ ነው የምታሰሙት፣ እኔም እሰማለሁኝ እና እነዚህም ደግሞ እንግዳ እየመጣችሁ ስትካፈሉም የበለጠ እንትን አለው።
እና ለእናንተም ያለኝን ጥሩ ስሜት መግለጽ ፈልጋለሁ። ከዚህ በተረፈ ደግሞ አድማጮችንም እስካሁን ሲከታተሉ ስለነበር ለኔም ጥሩ ስሜታቸውን ለገለጹልኝ ሁሉ ምስጋና አቀርባለሁ። ባለቤቴን፣ ቤተሰቦቼን፣ ልጆቼን ሁላችንንም እግዚአብሔር ይባርክ። ከዚህ ባለፈ የማስተላልፈው መልእክት ከሁሉ በላይ እኛ ኢትዮጵያውያን እንደ አንድ ሀገር ህዝብና እንደ አንድ ሀገር ዜግነታችን ከምንም በላይ እርስ በርሳችን መከባበር፣ መዋደድ፣ መተባበርና የቀደሙት ታላላቆቻችን የሰሩትን ስህተት ሳንደግምም በጥሩ መንገድ ለመራመድ ከምንም በላይ ቅንነትን እና እግዚአብሔርም ደግሞ ያው ኢትዮጵያ እንዲህ ቀላል አገር አይደለችም። ኢትዮጵያዊነት በጣም በጣም ጥብቅና ጥልቅ ሚስጥር ያለው ነገር ነው። ኢትዮጵያ የዓለም አድባር ነች፣ ቀላል አገር አይደለም፣ ትልቅ መንፈስ ያለው አገር ነው እና ያ የተቋረጠውን ነገር ለማግኘት ከመቼውም ጊዜ የበለጠ ከቅንነት ጋር ብዙ የሰሩልን ሰዎችን በማክበር በህይወት የሌሉትንም ሁሉንም በማክበር ጥሩ ስራቸውን በመድገም ከዛም አልፎ ደግሞ እርስ በርሳችን ከምንም በላይ በቅንነትና በጥሩ ስሜት መተባበር ይጠበቅብናል። ፍቅር ያሸንፋል። አመሰግናለሁ። ክብራትና ክብራን፣ እንግዲህ በአይነቱ ለመጀመሪያ ጊዜ ሆኖ ቴዲ አፍሮ ለሁለት ሰዓታት ያክል በቀጥታ ስርጭት ቃለ ምልልስ ያደረገው በህይወቱ የመጀመሪያው ነው። ይህን ስለፈቀደልን በኢትዮጵያ ብሮድካስቲንግ ኮርፖሬሽን እና በአይሬስም ከልብ እናመሰግናለን። ዳኒስ፣ እንግዲህ ያው በርካታ አድማጮቻችን ያው ለቴዲ መልካምነትም እና እንኳን መጣ ብለው ምስጋናውን አቅርበዋል። ቴዲ፣ እኛም በጣም እናመሰግናለን። እኛን አክብረህ እዚህ ስቱዲዮ ድረስ ስለመጣ በጣም እናመሰግናለን። አሁንም ወደፊትም ላልከው ጥሩ ጥሩ ሙዚቃ እያቀረብን አድማጮቻችን እናስደስታለን። አንተም እንግዲህ የመጀመሪያህ ነው እንጂ መጨረሻ አይደለም እዚህ መምጣት። ሌላ ጊዜም እንጋብዛለን። ስቶስ ሲኖሩን ያው የአይሬ ፋሚሊ በጣም እናመሰግናለን። ክብራትና ክብራን፣ በዚህ አጋጣሚ ይህንን ቆይታችንን ስፖንሰር ያደርጉልን የመጨረሻ እዚህ ጋር አዲሱን ሙዚቃ የሰራውን ደግሞ አቤልንም ትንሽ ነገር ሳንለው ስለ ሄድን፣ አቤል ጎበዝና ጥሩ ልጅ ነው ሳናነሳው በደንብ አለፍንና በጣም ጥሩ በጣም ቅን ልጅ ነው፣ ጎበዝ ልጅ ነው። በርታ ለማስፈልጋለሁ። አመሰግናለሁ። ከአፍሪካ ጥላሁን እንደምንለዚህ እሺ፣ ከአፍሪካ ወደ አፍሪካ ሄደን ነው የምንሰነባበተው። አፍሪካዬ ዘግነቴን ሰሰላስለው እኔ ወደ አድማጮቻችን ነገ ዳንኤል ከዘጠኝ እስከ አስር ሰዓት ድረስ በነገራችን ላይ ያው ቴዲም አይኖርም በሳምንት ነው ስለማልኖር፣ ኮዲው ለእስልምና እምነት ተከታዮች ሸመን ደፈር ሳንላቸው ሰዓቱ ለእስልምና እምነት ተከታዮች ያለውን የጾም ጊዜ ረመዳን ከሪም ብለናል። ጾሙ ሲፈታ መልካም በዓል ይሆንላችሁ እንኳን አደረሳችሁ ብለናል። ጤና ከእናንተ ጋር ይሁን። ቸርን ሰንብት። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።